ተማሪ ስራ ፈጣሪዎችን ለማነሳሳትና ስለ ዘርፉ ግንዛቤ ለመፍጠር የግሎባል ስታርታፕ ሽልማት አይነት ዓለም አቀፍ መድረኮች የሚያመጡትን እድል መጠቀም ያስፈልጋል አሉ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል። ሁለተኛው የአፍሪካ ጀማሪ ቢዝነስ ስራ ፈጣሪዎች ሽልማት መድረክ በአዲስ አበባ እየተካሄደ ነው። ድልነሳ መንግስቴ ለአፍሪካ ኢኮኖሚያዊ እድገትና ማህበራዊ ለውጥ በተለይም በገበያ ትስስር፣ በልምድ ልውውጥ፣ በቅንጅታዊ ትስስር ትልቅ አቅም የሚፈጥረው ጂኤስኤ ወይም ግሎባል ስታርታፕ አዋርድ በአፍሪካ አፍሪካ ስታርታፕ አዋርድ በሳይንስ ሙዚየም መካሄድ ጀምሯል። የመጀመሪያ ሽልማቱን በደቡብ አፍሪካ አዘጋጅቶ የነበረው የአፍሪካ የጀማሪ ቢዝነስ ስራ ፈጣሪዎች ሽልማት በአሁኑ ከ8277 ተወዳዳሪዎች 71 አህጉራዊ አሸናፊዎች፣ 15 የአሸናፊዎች አሸናፊ እውቅናና ሽልማት ያቀዳጃል። ወጣት አለማ ሞላ የቡና ተረፈ ምርቶችን ለምግብና ኤክስፖርት የሚሆኑ ንጽህና መጠበቂያዎችን ለማምረት የሚያስችል የፈጠራ ድርጅት መስራች ነው። ይህ ዓለም አቀፍ መድረክ ለእንደሱ አይነት ወጣቶች ትልቅ እድል ነው ይላል። ኢንስፓሬሽን ነው። አሁን ለምሳሌ መጀመሪያ ጊዜ የምንወዳደርበት ጊዜ የኢትዮጵያ ካምፓኒ አልነበረም። አሁን ላስት ይር እንደገና አዳዲስ ካምፓኒዎች እየገቡ ነው። ዊች ሚንስ ይሄ ደግሞ አሁን ይሄ ነገር ደግሞ ወደዚህ አገር በመምጣቱ ደግሞ ኔክስት ይር አፕሊኬሽኑም ይጨምራል። በተጨማሪም ደግሞ እንደገና የሚገባውም የስታርታፕ መጠን ይጨምራል። ይሄ ደግሞ ተጨማሪ የዶላርንም ወደ ኢንቨስትመንትንም ወደ ኢትዮጵያ የማምጣት ሌላው ኢንዳይሬክት የሆነ ወይ ነው፣ ኢንቨስትመንትን የማምጣት ነው። ስታርታፕ ደግሞ ያው እንደሚታወቀው አዳጊ ቢዝነስ ስለሆነ ከፍሮም ዘ ስክራች መጀመር ምን ያህል ሰክሰስፉል ሊያደርግ እንደሚችል ለሌሎችም የሚያስተምርና ብዙ ነገሮችን ኤዱኬት ሊያደርግ ይችላል ብለን ነው ኢንስፓየር ሊያደርግ ይችላል ብለን አስበው። አዘጋጁ ግሎባል ኢኖቬሽን ኢኒሽቲቭ ግሩፕ የራሱ ዝርዝር የውድድር መስፈርት ያለውና ዓለም አቀፍ ዳኞች የሚሳተፉበት ሲሆን የሽልማት መድረኩ ሚኒስቴር መስሪያ ቤቱ ለጀመራቸው የስራ ፈጠራ ስራዎች ዓለም አቀፋዊ ፋይዳ የሚያጎናጽፍ ነው የሚሉት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። የ2023 የዓለም አቀፍ የስታርታፕ አዋርድ ወይም ሽልማትን አሸናፊ የሆነው ኢትዮጵያዊ ወጣት ነው እና በዓለም አቀፍ ደረጃ አንድ ኢትዮጵያዊ ወጣት በዚህ ደረጃ ማሸነፍ መቻሉ እድሉን ከፈጠርን እድሉን ካመቻችን በርካታ ኢትዮጵያውያንን ማነሳሳት የምንችልበት በጉዳዩ ዙሪያ ግንዛቤ መፍጠር የሚችሉበትንና ያሉ እድሎችን መጠቀም እንዲችሉ የሚያደርግ ነው። ከውድድር ባሻገርም ኢንቨስተሮችንና ጀማሪ ስራ ፈጣሪዎችን በማገናኘት ረገድ የራሱ አበርክቶ ያለው ስለሆነ ኢትዮጵያም ትልቅ የሆነ እምቅ አቅም አላት። ዓለም አቀፍ ተቋማትን ጨምሮ የኢኖቬሽንና ቴክኖሎጂ ሚኒስቴርና የኢንተርፕርነርሺፕ ልማት ኢንስቲትዩት ጋር የተጀመረው የጀማሪ ስራ ፈጣሪዎችን የማበረታታት ስራው የፋይናንስ ተቋማትን አቀናጅቶ ይቀጥላል ብለዋል ሚኒስትሯ። የክህሎት ውድድር፣ የስራ ፈጠራ ውድድርና የቴክኖሎጂ ውድድር ላይ የተሳተፉ ወጣቶች ሰብሰብ አድርገን ወደ 400 የሚሆኑ ወጣቶች በርካታ ፕሮዳክቶች አሏቸው ወይም ውጤቶች አሏቸው። እነዚህ ወጣቶች የእድሜ ገደብ የለውም። የፈጠራ ሀሳቡ ጉልበት ነው በውድድር ሂደቱ አሸናፊ ሆኖ የወጣው። እነዚህን ከ11 በላይ በሆኑ መስኮች አደራጅተን ፋይናንስ፣ የፋይናንስ ድጋፍ፣ የስልጠና፣ የሰሩትን ምርት የሚያሻሽሉበትንና አዳዲስ ምርት የሚያወጡበትን እድል ፈጥረን አንድ ቦታ አሰባስበን እየሰራን ያለ ነው። ይሄ ስራ አልተጠናቀቀም፣ ይቀጥላል አመቱን ሙሉ። ፕሮግራሙ አዘጋጆች የአፍሪካን በተለይም የኢትዮጵያን ምቅ የወጣቶች የፈጠራ አቅም ለመደገፍ እንደሚሰሩ አረጋግጠዋል። የውድድሩ አሸናፊዎችም በማጠናቀቂያው ይፋ ይሆናሉ ተብሏል።